ሰላም ሰላም ይስጥልኝ። እንደምናላችሁ? ሰላም ናችሁ? ሁላችሁ ሰላማችሁ ይብዛ። እንደምናላችሁ? ሰላም ናችሁ? ዛሬ ደግሞ ለየት ባለ መንገድ ስፖርት እንዴት ሰርተን ራሳችንን ማስተካከል እንችላለን፣ ለጤንነታችንም ምን አይነት ጠቃሚ እንደሆነ በትንሹ ብናብራራ ደስ ይለኛል ማለት ነው። ስፖርት ከምንም በላይ ጠቃሚ ነው። አንደኛ ነገር የተስተካከለ የሰውነት አካል እንዲኖረን ያደርገናል። ሙሉ አካላችን የተስተካከለ እንዳይኖረን ያደርገናል። ሆዳችን የቦርጭ እንዳይኖረን ሰውነታችን የተስተካከለ ቅርጽ እንዲኖረው ያደርገናል ማለት ነው። በትንሽ ጊዜ ውስጥ ይህንን ሁንዴ በህይወታችን እንቅስቃሴ ብናደርግ ስፖርት ብዙ ሰው አሁን ይሸወዳል። ስራ እየሰራ አደለ ስፖርት ማለት ነው ይላል። ነው እሱ አደለም። ስፖርት እና ስራ መስራት ይለያያል ማለት ነው። ስለዚህ የተወሰነች ደቂቃ አርጋችሁ የተወሰነች ነገር እያደረጋችሁ ስፖርት ብትሰሩ በዚህ መልኩ ለየት ባለ መልኩ እየሰራችሁ እንደዚህ እየተንቀሳቀሳችሁ እንቅስቃሴያችሁ እያደረጋችሁ ብትሰሩ ለሰውነት አንደኛ የተስተካከለ ሰውነት ቅርጽ ይኖራቸዋል። ሁለተኛ ደግሞ ሙሉ ጤንነት ይሰማቸዋል ማለት ነው። ሙሉ ጤንነት ይሰማቸዋል። ጠንካራ ትሆናላችሁ ማለት ነው። ለምንም ነገር ጠንካራ ትሆናላችሁ ማለት ነው። እኔ ከስራ ወጥቼ ባለችው ሰዓት ነው እንቅስቃሴ ማለት እና በተወሰነ ጊዜ ውስጥ ቦርጭ ካለባችሁ ቦርጫችሁ ይጠፋል ማለት ነው። የውስጥ ቦርጫችሁ ይጠፋል በተወሰነ ጊዜ ስፖርት በመስራት ማለት ነው። እና የስፖርት አይነቶች አሉ። እስኪ በትንሹ እንከታተል ማለት ነው። ለመጀመር አንድ ሁለት ሶስት Wow. Give a damn about a hater when I feel like it. Not today, not today, not today, not tomorrow. Get out my way, please, I'm trying to get paid. Not today, not today, not today, not tomorrow. Get out my way, please, I'm trying to get paid. I've been broke for 27 years, I ain't gone for 28. They seen you niggas flexing and finessing this shit. You know I ain't never ate. They seen you shining, all that designer. You ain't get your little bro plate. That's how I know you fake, bitch. That's how I know you fake. ለአንድ ለ20 ሰከንድ ይሄን ትሰራላችሁ። 20 ሰከንድ ኦኬ። በቤታችሁ ናችሁ መስራት ትችላላችሁ ማለት ነው። በቤታችሁ
ከዛ ሄ እግራችሁ እንዲህ መሆን ያለበት ማለት ነው። እንዲህ ነው መሆን ያለበት። እግራችሁ እንዲህ ሆነና ሄ እንዲህ ተሰጣታለች ማለት ነው። ለሰላሳ ደቂቃ ይህን ታደርጋላችሁ ማለት ነው። ከዛ ቤታችሁ ባለ ውስጥ መስራት ትችላላችሁ ማለት ነው። ቤት አለ ባለ ማትን ውስጥ ማለት ነው። ከዛ እንዴት ትይዛላችሁ? እዚህ እንደዚህ አድርጋችሁ ራሳችሁን በቤታችሁ በምታገኙት መንገድ በትንሽም ሆነ በትልቅ በምታገኙት ምንጣፍም ላይ ሆናችሁ ምንም ላይ በሚታ ክፍላችሁ ላይ ሆናችሁ ይችን እንቅስቃሴ ብታደርጉ ቢያንስ ለ10 ደቂቃ ለ20 ደቂቃ የ20 ደቂቃ ይችን እንቅስቃሴ ብታደርጉ ሰውነታችሁ ጠንካራ ይሆናል።
እንደገና ደግሞ ሙሉ ጤናማ ይኖራችኋል ጤናኛ ትሆናላችሁ ሌላው ምንድነው ሰውነታችሁ ቅርጽ የተስተካከለ ይሆናል ማለት ነው የተስተካከለ ቅርጽ ይኖራችኋል ስለዚህ ሁላችሁ በትንሽዬ ነገር በቤታችሁ ላይ ሆናችሁ እንቅስቃሴ ማድረግ ስራ መስራቱ ብቻ ትርጉም የለውም ስራ ሰርታችሁ ሊደክማችሁ ይችላል ግን የተወሰነ ሰዓት እንኳን አረፍ ብላችሁ እኔው ከስራ ነው የመጣው ከስራ እንደመጣው ምንም ነገር አላደረኩም ቀጥታ ወደ ስፖርት እንቅስቃሴ ሁሌ በየቀኑ ይሄንን ልምድ ብታደርጉ ሰውነታችሁ ራሱ ስለሚለምድ ሁሌ ዝም ብላችሁ ስትቀመጡ ስሪ ስሪ የሚል ነገር ነው የሚመጣ ስለዚህ ሰውነታችሁ ጠንካራ ይሆናል ጤንነት ይኖራችኋል ይህንን እንቅስቃሴ አድርጉ ይመታችሁ ሰብስክራይብ ማድረግ እንዳትረሱ ላይክ ኮመንት የተመቻችሁ አመሰግናለሁ ሰላም ሁኑልኝ